የሳውዲ ሴቶች ክፍል 12 ከኦፊስ ቀጣ ወደ መስጂድ እጅ የሰገርኩና ጌታዬን ተንሰቅስቄ ምህረቱን ለመንኩት። አምስቱን ወር በሙሉ የወንጀል ምንነት ጠንቄ ብማርም አንድም ቀን የራሴ ወንጀል ታይቶኝ አያውቁም ነበር። በሕይወቴ ያበላሸዋቸው ሕይወቶች ሰላም ነሱኝ። ከስንቱ ጋር አንሶላ እንደተጋፈኩ ሳስበው ተቀጠጠኝ። ወንጀሌ ምንም ቢገዝፍም የፈጣሪን ይቅርታ አይሸፍነውም ብዬ ተንሰቀሰቅኩ። ከመስጂድ እንደወጣው በቀጥታ ወደ ቤት ሄድኩ። ገና ስገባ አምሪ በታቤት የሆነ ስዕል ያለበት ነገር እያነበበች እሺ የኔ ማፊያ ትተኸኝ ሄድክ አይደል አለች። ታብሌቱን እየተቀበልኳት ምን እያነበብሽ ነው አልኳት። ባክ ስላይድ ነው፣ ግቢ የምንማርበት ነው ዘግቼ የመለስኩላትና የሚያትጋብዘንም እንዴ አልኳት። ከተቀመጠችበት እየተነሳች አንተ እስከምትመጣ እየጠበቅን ነበር፣ መጥታለች፣ መኝታ ቤት ናት አለችኝና በደንብ እያየችኝ ደግሞ ጀለቢያን አውልቀህ በሱሪ የት ሄደ ነው አለችኝ። እነም ሲጋር እጄ ነው አምሪ እንደ መሳቅ እያለች ሀቢቤ ከዚህ በፊት የሰራ ወንጀል ከተጸጸተ ወደ ወንጀል ወደ ሰራበት ቦታ መመለስ አታብዛ፣ ድጋሚ ወንጀል ላይ ይጥላልና አለችኝ። አምሪ ትሰልለኝ ይሆን እንዴ ብዬ መጠርጠር ጀምር ያለው። ወንጀል ወደ ሰራበት ቦታ እንደሄድኩ እንዴት አወቀች? ከነሚህ ጋር ስላልኳት ይሆን እኔ እንጃ። አምሪ በግድ ሱሬን አስወልቃ ጀለቢያ አስለበሰችኝ። ሴት ያዘዘ ሆኖብኝ ጀለቢያ ለብሼ ከወይዘሮ ሌላ እና ከአምሪ ጋር ሰፈራችን ወዳለ ታዋቂ ሬስቶራንት ሄድን። አዘ እንደተቀመጥን አንድ ወንድና አንድ ሴት ወደ ሬስቶራንቱ ገብተው ወደ እኛ ጠረጴዛ መጡ። ሲቀርቡ ወንዱን አወቅኩት፣ የእኛም ቤት የተከራየ ሰውዬ ነው። ሴቷ ሚስቱ መሰለችኝ። መጥቶ እኔን ጨበጠኝ። ልጅቷ ደግሞ እና አምሪን እያቀፈች ሰላም አለቻቸው። ልጅቷን ትክብዬ ሳያት ድንጋጤ መላ ሰውነቴን ወረረው። አቀረቀርኩ። ሰሜራ ነበረች፣ የድሮ ፍቅረኛዬ። አንሶላ የተጋፈፍኳት አግብታለች። ሲገርም እንዴት ባልጠፋ ቤት የኛም ቤት ተከራዩ። ከአምሪና ከወይዘሮ ሌላ ጋር አውርተው እስኪጨርሱ ቀና አላልኩም። ሲሄዱ ቀና ብዬ አምሪያን አየዋት። እየሳቀች ነው። ከዚህ በፊት የእናንተ ቤት የተከራዩትን ሰዎች ታውቃቸዋለ ወይ ብላኝ ነበር። እማ ይህን ስናስታምም አምሪ የሰሜራን ፎቶ ከቁም ሳጥኔ ውስጥ አግኝታ አይታው ነበር። የሰሜራ ባል ይገባው የነበረውን የሰሜራን ክብር እኔ እንደገፈፉት ቢያውቅ ምን ይል ይሆን? ድንግል እንዳልሆነች ሲያውቅ ምን ብሏት ይሆን? በራሴ የተሸማቀቅኩ። በልተን እንደጨረስን ወደ ቤት ተመለስ። አምሪ ወይዘሮ ሌላ ክፍላቸው ሲገቡ ጠበቀችና ሀቢቤ ልጅቷን አስታወስካት አለችኝ። በአዎንታ ጭንቅላቴን ነቀነኩላት። እኔ እኮ ያየዋት መስሎኝ ነበር። ዛሬ ገና ነው እንዴ ያያት አለችኝ። ከሰሜራ ጋር ያደረግነው ሁሉ አይኔ ላይ ድቅን እያለብኝ አረ ዛሬ ነው ያየዋት አልኳት። ምክንያቱም ባላውቅም ብዙ ጊዜ ከባሏ ጋር ይጣላሉ አለችኝ። እኔ ግን ምክንያቱም መገመት አልከበደኝም። ምንም በደሌ ጣራ ቢነካም ሰሜራን ይቅርታ ለመጠየቅ አሰብኩ። አምሪ ፍቅረኛዬ እንደነበረች ልትገምት እንደምትችል ግልጽ ነው። ከእሷ ጋር ከእንስሳ በታች ሆኜ እንደማውቅ አምሪ ብታውቅ ምን ትለኛው? በነጋታው ከፌቪ ጋር ተቀጣጥረን ነበር፣ ግን አምሪ ወንጀል የሰራሁበት ቦታ መመላለሴ ወንጀል ላይ ሊጥለኝ እንደምችል የነገረችኝ ሀቅ ስለሆነ ላላገኛ ታሰብኩ። ደግሞ ያመሰቃቀልኩትን ሕይወቷን ለማስተካከል መሞከር አለብኝ። ለጥቂት ደቂቃ አግኝቻት ለመመለስ አሰብኩና ጠዋት ወደ 4 ሰዓት አካባቢ ወደ ኦፊስ ሄድኩ። ሀሳቤ ኦፊስ ሆኜ የሌለውላት ነው። ስገባ ፌቢ፣ አብነት፣ ካሬም፣ ሚኪና አንድ የማላውቃት ልጅ ክፍል ውስጥ ተዘርረዋል። ሚኪና ያላወቅኳት ልጅ ተቃቅፈው ተኝተዋል። የሚኪም የእሷም ሱሪ ወልቋል። ካሬም የአብነት ደረት ላይ ተመቻችቶ ተኝቷል። ፌቢ የሸሚዟ ቁልፍ ተከፍቶ ጸጉሯ ተንጨባሮ ተዘራለች። ክፍል ውስጥ የቢራ ጠርሙሶች ወዳድቀዋል። በፌቢ በኩል ትውከት ራሱን አጨማልቆታል። ክፍሉ በጣም በሚቀፍ ጠረን ታምቋል። እኔን ከእነሱ ውስጥ እንደዚህ ከመዝቀጥ ያተረፈኝ ጌታዬን አመሰገንኩት። ከክፍሉ ለወጣ ስለ አብነት አይኑን እያሸ እንዲህ አቢቤ ግቢ አለና ከሬምን ከደረቱ ገፍትሮ ቀሰቀሰው። ሁሉም ተነሱ። ፌቢ ተነስታ ሸሚዟን ቆለልፋ ወደ እኔ መጣች። እስመኝ ስሞክር ከለከልኳት። ኤች ሙድ አይነፋም ብላ አልጋው ላይ ተቀመጠች።
ሚኪና ልጅቷ ተነስተው ዙሪያቸውን ለባበሱ። ሚኪ አይኑን እየጠራረገ ሀቢቤ ተዋውቃት፣ አዲሷ ህይወቴ ናት አለኝ። ህይወቷን ሊቀማት ህይወቴ ሲላት አሳቀኝ። ልጅቷ ፍልቅልቅ እያለች ኤላን አባላለሁ አለችና እጇን ዘረጋችልኝ። እጇን እያየው ይቅርታ አይለፈኝ አልኳት። ሚኪ እየሳቀ ሀቢቤ ግን አክራሪ ሆነሻል አለ። ሄቪ ወጡ ዛሬ ኦፊሴንና የሀቢቤ ነው አለች። ከሪምና አብነት የፈጣሪ ትእዛዝ ይመስል ወዲያው ብድግ አሉ። ብሽቅ እያልኩ ተቀመጡ። ምን ነው ለደህና ነገር እንዲበሮጣችሁ አልኳቸውና ወደ ፌቨን ዞሬ ክለባቶች አትውጪ አትጠጪ አላልኩሽም? ለምን ጠጣሽ አልኳት። ሄቪ ፈገግ እንደማለት አለችና ሀቢቤ ማስተካከል የማበላሸትን ያህል ቀላል አይደለም እኮ። በአንዴ እኔ ሁኑ ትላለህ እንዴ? ዛሬ አብረኝ ከተኛ ልስተካከል ትተኛለህ አለችኝ። እንዴት እየተቀጣጠለ አልተኛም አልኳት። ሄቪ ከመቀመጫዋ ተፈናጥራ ተነሳችና ገና ከመጀመሪያው ገብቶኛል፣ አታፈቅረኝም፣ አታስመስል። ያበላሸው እኔነቴ ያሳዝነው ከሆነ ተወኝ። መመለስ የማልችላቸው ብዙ ነገሮችን አሳጥተኛል። ሲፈልግ የፈጣሪ በግ ሲያሻ የሰይጣን ፈረስ አድርገ የምትጠፈጥፈኝ ጭቃ አይደለውም አለችኝ። ምናለ የፈጣሪ በግ ሳደርግሽ ከምትነቂ የሰይጣን ፈረስ አድርግሽ በነቃሽ አልኩ በልቤ። ሄቪ ተነስታ ወጥ መጣ። ደስ ሲል ልትወኝ አትችልም አለችና ልትስመኝ ታገለች። ገፍትሬ አልጋው ላይ ወረወርኳት። እለ እየተናነቃት ተንደርድራ ልትስመኝ ተመልሳ መጣች። በጥፊ አልጋው ላይ ዘረርኳት እና ሚኪ መሀል ገብቶ ያዙን። ሄቪ እያለቀሰች ሀቢቤ አትተወኝ፣ እንደ ድሮ ሁንልኝ አለች። ላስተካክላት ብል ራሴን ወደ ዝቅጠት ልመልስ ማለት እንደሚሆን ስለገባኝ ቤቱን ለቅ ወጣው። ወደ ቤት እየተመለስ በማይመለስ መልኩ ያበላሸዋቸውን ህይወቶች አሰብኩ። ሄቪ ምንም የማታውቅ የቤት ልጅ ነበረች። ዛሬ እኔ በለኮስኩት እሳት ክብሯን ተነጥቃ መጠጥ የሚሉት እርኩሰት ላይ ወደቀች። ትምህርቷን አቋረጠች። አሁን እኔ ማን ነኝ? ብዙዎችን ያቆሸሽኩ ንጹህ አላውቅም። ወደ ሰፈር ስደርስ ሰሜራ ከሱቅ እቃ ገሳ ስትመለስ ተገጣጠም። ባላየ ታልፌ ስችል ሰሙ አንዴ ላናግርሽ አልኳት። ቆመች፣ ተዘጋዋት። አንገቴን ደፍቼ ሰሙ ዛሬ እንደ ትናንት አይደለውም። ትናንት ባለማወቅ ህይወትሽን አመሰቃቅያለሁ። ባል ላይሆንብሽ ይቅር በይኝ አልኳት። ሰሜራ ዝም ካለች በኋላ እያለቀሰች ሀቢብ፣ ትናንት የገፈፍከው ክብሬ ሊመለስ የሚችል አይደለም። ባሌ ድንግል አለመሆኔን ካወቀ ጀምሮ በትንሽ ነገር በጣላን ቁጥር እያነሳ ያሸማቀኛል። ሁሌም በአፍረት ነው ኑሬ። በሰው ዘንድ እንዲህ ካሸማቀቀኝ አላ ዘንድ እኔ እንጃ አለችኝ። እንባ ፊቷን ሸፍኖታል። በራሴ የተሸማቀቅኩ ሳቅ ድምጤን እያነቀው ሳሚራ፣ ለሁሉም ነገር ጥፋተኛው እኔ ነኝ። ህይወትሽን አበላሸው። ጸጽቶኛል። ሰላም እያጣሁ ነው። ቢያንስ ይቅር በይኝ አልኳት። አላ ይቅር ይበለን አለችና እንባዋን እየጠረገች እኔም ከፈጣሪ ምህረትን ፈላጊ ነኝ፣ ይቅር ብያለሁ አለችና ባለውበት ታኝ ሮጥ እንደማለት እያለች ወደ ቤቷ ሄደች። ውስጤ በሰራሁት ወንጀል ሲደማ ተሰማኝ። ምን አይነት ጨለማ ውስጥ ነበርኩ? የተሰጠን እረፍት ሲያልቅ ወደ መርከዝ ተመለስኩ። መርከዝ ሃይማኖታዊ ትምህርት የምንማርበት ተቋም ነው። ወደ መርከዝ ስመለስ ውስጤ ላይ ትልቅ ዓላማ ተፈጠረ። በመሃይምነቴ ያበላሸዋቸውን ህይወቶች መጠገም ባልችልም በደንብ ተምሬ ንጹሐን እንዳይበላሹ መንገዱን ማሳየት፣ አሁን በጣም ማወቅ አለብኝ። አውቄ መዙም ማሳወቅ፣ የእኔ አይነቱ እንዳይጠፋቸው ምስጢሩን ማውጣት፣ ማስተካከል ደግሞ ፈጣሪ ደግሞ አምሪ ማግባት፣ ከተሳካልኝ ደግሞ አምሪ ማግባት። ወደ መርከዝ ከተመለስኩ በኋላ ህይወቴ ሁሉ ትምህርቴ ሆነ። ከትምህርት ሰዓታት ውጭ ሳይቀር ውሳቶችን እያስቸገርኩ ተጨማሪ ሰዓት የተለያዩ ትምህርቶችን እማራለሁ። የሁለተኛው መንፈቅ ዓመት ትምህርት ተጀምሮ 2 ወራት አለፉ። እሁድ ነው። በጠዋቱ የትምህርት ቤቱ ግቢ ውስጥ ከተማሪዎች ጋር ሆነን የአካል ብቃት እንቅስቃሴ እየሰራን ነው። ነስሩ ፑሻፕ እየሰራ ያስቆጥረኛል። ከእኔ እኩል ለመስራት እየተፍጨረጨረ ነው። እላዩ ላይ ጅንድ ጭኜ መሬት ላይ ጣልኩትና እየሳኩ ወደ መኝታ ክፍል ሄድኩ። ወደ መኝታ ክፍል እየሄድኩ መተላለፊያ ላይ ስደርስ አዳራሽ ከምንለው ክፍል በጣም የሚያምር ድምፅ ቁርአን ሲሰማ ነበር የሰማሁ። በጣም በሚያምር ድምፅ ቁርአን ሲነበብ ሰማሁ። አህመድ ነበር፣ ገና 16 ዓመቱ ነው። ቁርአን ሲያነብ በጣም ያለቅሳል።
አሁንም ያረከሰ ነው ያዳራሹን በር ከፍቼ ገባው አህመድ እየተንሰቀሰቀ ነው ጀርባውን ስለሰጠ አያኝም አህመድ አለም ያኒ ለዚና አመኑ አንተክሻ ቁሉብሁም ሊዚክሪላ የሚለውን የቁርአን አንቀጽ የደጋገመ እያነበበ ያልቅሳል ሰውነት የተንዘፈዘፈ አይኔን እንባ ሸፈነው በእንባዬ ውስጥ ብዥታ ይታየኛል አህመድ እያነበበው የነበረውን አንቀጽ ተቀራራቢ ትርጉሙ እነዚያ በዓል ላይ ያመኑ ሰዎች ለጌታቸው ግሳጼ ልባቸው የሚፈራበት ጊዜ አልደረሰምን የሚል ወቀሳ አዘል ተግሳጽ አለው ሰውነቴ እየተንዘፈዘፈ ደርሷል ጌታዬ አልኩ ትናንት ሳልፈራ የተዳፈርኳቸው ወንጀሎች ሁሉ ፊቴ ላይ ተደቀኑ አህመድ መንሰቅሰቁን ትቶ ዞሮ አየኝ ሰውነቴ ከብዶኝ እንሰቀሰቃለሁ ከተቀመጠበት ተነስቶ መታና አቅፎኝ መንሰቅሰቅ ጀመረ ተላክሰን ስንጨርስ ልብሴን ለመቀየር ወደ መኝታ ክፍል ሄድኩ ላይመለሱ ያጠፋቸው የሰው ህይወቶች መረጋጋት ነሱኝ ሰላም ሰሚራና ፌቨን ህይወታቸውን የቀማቸው ምስኪን እንስቶች ባላ ፍቃድ ክፍል 13 ይቀጥላል